አድማጭ ተመልካቾቻችን እንደምን ሰነበታችሁ? የሳምንቱ ግዜና ፋይል ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን አንድ እንግዳን ይዘን ቀርበናል። በተለይ እንግዳችን እንግዲህ በቅዱስ ላሊበላ ውቅር አብያተ ክርስቲያናት አገልጋይ ናቸው። በቀጣይ የሚከበሩን የጥምቀት በዓልን አስመልክቶ አብረውን ይቆያሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። እንግዳችን በመጀመሪያ እስቲ ከስሞትና በዚህ ታላቅ ገዳም ያለውትን አገልግሎት እስኪ ንገሩን። ስሜ ቀንጌታ በላይ አናጎጥ እባላለሁኝ። በዚህ ገዳም ያለኝ የስራ ድርሻ ጠቅላላ ማህበረ ካህናቱ ወይም የዚህ ገዳም የካህናት አገልግሎት ክፍል ኃላፊና የቤተ መድኃኔዓለም አገልጋይ ነኝ። መልካም። እንግዲህ እንግዳችን በተለይ የቅዱስ ላሊበላ ውቅር አብያተ ክርስቲያናት በሰማያዊትና ምድራዊት ኢየሩሳሌም እንዲሁም በኖህ መርከብ ተምሳሌትነት የታነጹ መሆናቸው ይታመናል። እንግዲህ የኢየሱስ ክርስቶስ ከልደቱ እስከ ጥምቀቱ ያሉትን አጠቃላይ በኢየሩሳሌም ያለውን የሚያሳይ ነው እና እንደው እንግዲህ ጥምቀት በላሊበላ በየዓመቱ በርካታ የእምነት ተከታዮች፣ የውጭ ሀገር ጎብኚዎች በተገኙበት ይከበራል። እንግዲህ ወደ ጥምቀት ከመምጣታችን በፊት እንደው ስለ ጥምቀት እንደው የተወሰነ ነገር ቢሉን። እንግዲህ ስለ ጥምቀትና ስለ ቅዱስ ላሊበላ የጥምቀት አመጣጥ ስናወራ በዚች ቅርብ ሰዓት ላይ እንትን ተነጋግሮ መጨረስ ባይቻልም እግዚአብሔር ያመላከተን ያህል አጭሩ መግለጽ እንመክራለን። ይሄ ምንድነው? ጥምቀት በላሊበላ ሲባል ይሄ ዝም ብሎ የተገኘ አይደለም። ቅዱስ ላሊበላ እንደምታዩት ብሉያትንና ሐዲሳትን አንብቦ ተርጉሞ ትርጓሜውን ወደ ተጨባጭ ነገር ወደ የምንረግጠውና የምናየው የምንዳስሰው ነገር ተርጉሞ ሰጥቶናል። ምንድን ነው ስታዩት? ምድራዊት ኢየሩሳሌም በኢየሩሳሌም ሂዶ 13 ዓመት ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከጽንሰቱ እስከ እርገቱ ያለውን በማየት ምድራዊት ኢየሩሳሌምን አስቀምጦልናል፣ አምጥቶ እዚህ። እዛ ያሉትን ተራሮች ናቸው፣ ግን እሱ በማንበብ እንዴት ተወለደ፣ እንዴት ተጸነሰ፣ እንዴት አደገ፣ እንዴትስ በጲላጦስ አደባባይ ተገረፈ፣ ተገፈፈ፣ ተደፋ፣ ወደቀ፣ ስለኛ ሞተ፣ ተነሳ የሚለውን ነገር ካየና ከተመለከተ ካጠና በኋላ ያንን ነገር ይዞ መጥቶ በቅዱስ ላሊበላ በዚህ አካባቢ ያሉ የምታዩት እንግዲህ የሚመሰክሩት ህንፃዎቹ ከጽንሰቱ እስከ እርገቱ ያሉትን ነገሮች ቁጭ አድርጎ በማይሰረቁ በማይበላሹ በቃ በማይጠፉ ለትውልድ በሚተላለፉ ነገሮች አስቀምጦልናል። አሻራዎቹ እነዚህ ናቸው። ምድራዊት ኢየሩሳሌም እንደምታዩት ከቤተ መድኃኔዓለም እስከ ቤተ ጊዮርጊስ ያሉት ምድራዊት ኢየሩሳሌም ናቸው። ከዛ በኋላ በአጸደ ነፍስ ሶስት ሌሊትና ሶስት መዓልት ቅዱስ ገብርኤል አማካኝነት ወደ ሰማይ ተመስጦ ሂዶ ነበርና ወደ ሰማያዊት ኢየሩሳሌምን በዚያ በጌታችን በኢየሱስ ክርስቶስ አማካኝነት በተሰጠው ቅዱስ ገብርኤል አማካኝነት ከሃ እስከ ፐ ያሉትን ሰማያዊት ኢየሩሳሌምን ጎብኝቷል። ከዚያ በኋላ በሰማይ ምን አለ? ለእኛስ ለሰው ልጆች ለደቂቀ አዳም ከሱ በፊት የነበሩት አባቶች የታሉ? እንዴት ነበሩ? እንዴት ይኖራሉ? የሰው ልጆች ምን ቢሰራ ነው በዚህ ምድር ላይ ሰማያዊት ኢየሩሳሌም መውረስና ሰማያዊት ኢየሩሳሌምን መንግስቱን መውረስና የማትበላሽ የማትጠፋውን ርስት ማግኘት የሚችለው ምን ይሰራ በሚለው ተመልክቶ ከመጣ በኋላ እንግዲህ ከቤተ ገብርኤል ጀምረን እስከ ቤተ አማኑኤል ሰማያዊት ኢየሩሳሌም ብሎ አስቀምጦልናል። ሰማያዊት ኢየሩሳሌም ማለት እንግዲህ ትርጉሙ ይሄን ሙሉ ትርጉሙን አሁን በዚህ ሰዓት አንጨርሰውም እንጂ ገብርኤል ምን እንደሆነ፣ ከገብርኤል ቀጥሎ ወዴት መሄድ እንዳለብን፣ መርቆሬዎስ ምን እንደሆነ፣ መጨረሻው ቤተ አማኑኤል ምን እንደሆነ ይታወቃል። ገብርኤል በገሃነምና በሲኦል ምሳሌ ተሰርቶ የምንማማርበት ይህ አለ፣ በምድር ይህን ካልሰራችሁ ይሄ ይገጥማችኋል የሚለውን ነገር አስቀምጦልናል እንድንማርበት። እዛ ብዙ ታሪክ አለው። መርቆሬዎስም ስንሄድ ጥሩ ሰርተን ያንን ካለፍነ በኋላ ባህረ እሳቱን ከተሻገርንና ካለፍነ በኋላ ገነት መግባት እንዳለብን፣ ከገነት በኋላ ደግሞ ይሄ የምናየው ዓለም የምናየው ሰማይና የምናየው ምድር ያልፋል። የጌታችን ኢየሱስ ክርስቶስ ቃል ግን አያልፍም። ቃሉን የጠበቁ ሁሉ ወደ መንግስተ ሰማያት ወደ ቤተ አማኑኤል መንግስተ ሰማያት ነው ወደ መንግስተ ሰማያት እንደሚገቡ
አስተማሪ ሆነ በቃ አይተን የምንማርበት የምንድንበት አስተማሪ ሆነ ተግባራዊ ስራ አስቀምጦልን አልፋልና ይሄን የመሰለ ስራ ያሰራ ደግሞ ለሰው ልጆች ምን ብንሰራ ወዴት እንሄዳለን ምን ብንሰክፍ ብንሰራ ወዴት እንሄዳለን ደግ ብንሰራ ወዴት እንሄዳለን የሚለውን ነገር ለማስቀመጥ ቅዱስ ላሊበላ ይሄንን በማይጠፋ በማያረጅ ነገር አስቀምጦልን ይላል። ከዚህ በኋላ ቅዱስ ላሊበላ ጥምቀትም ዝም ብሎ ጥምቀት የተጀመረ አይደለም። ቢኖርም ጥምቀቱ እንደተስፋፋ በቅዱስ ላሊበላ ዘመነ መንግስት ነው የተስፋፋው። ለምንድን ነው? ኢየሩሳሌም ጌታችን ኢየሱስ ክርስቶስ ከይት ወደ ዮርዳኖስ እንደሄደ ያውቃል፣ አይቶታል፣ ጎብኝቶታል። ስለአየው ኤሌ የምትወተራራ ደብረ ዘይት ነው። ከደብረ ዘይት ምንጭ የሚመነጭ ደብረ ዘይት ስር የሚመነጭ ሁለት ዮርዳኖስ የሚባል ወንዞች አሉ። እነዛን ወንዞች አሰበና ዮርዳኖስ ነው ወይ ማይዳግም ትባላለች ወርደታች ላይ ዮርዳኖስ የሚብለውን ጥቅልስን ያስገኛሉ። ይህን ጥቅልስም አይቶ ተመልክቶ አጥንቶ በተሰጠው ጳጳስ በነበረው ወቅት ጳጳስ አስባርኮ ጥምቀተ ባህርን ታቦታ ወጥቶ እዛታችን እንዲውል ያደረገ ቅዱስ ላሊበላ ነው። እና የቅዱስ ላሊበላ ውለታው ለኢትዮጵያ ሳይሆን ለዓለም ሁሉ አስተማሪ የሆነ ማራኪ የሆነ መድኃኒት የሆነ ፍጥረትና ደክ መሪ የዓለም አርአያ የሆነ የሰላም መሪ ካህን ንጉስ የነበረ ብዙ ውለታ ለኢትዮጵያ የሰራ ደግ መሪያችን ስለነበር ከዛን ጊዜ ጀምሮ እንግዲህ ታቦታት እየወጡ ወደ ባህረ ጥምቀቱ እየወረዱ ህዝብን እየባረኩ እንዲመለሱ ቅዱስ ላሊበላ አስፋፍቶና አጎልቶ አስተምሮና አስቀምጦልናል። በዚህ መሰረት ጥምቀት ነው በኢትዮጵያ ለመጀመሪያ ጊዜ ታቦታት ወደ ጥምቀተ ባህር ወርደው ባርከው እንዲገቡ አድርጓልና እንደው በተለይ በቅዱስ ላሊበላ ጥምቀትን ለየት የሚያደርገው ምንድነው? በተለይ አካባቢው ላይ ስንመጣ ምንድነው ለየት የሚያደርገው ከሌሎች አካባቢዎች? ጥምቀትን በቅዱስ ላሊበላ ሌሎች አካባቢዎች ጥምቀትን ያከብራሉ። እኛም በትምህርት ቤት እንግዲህ በአብነት ትምህርት ቤት ስንዘዋወር አይተናል። ብዙ ጥምቀት ብዙ ነገሮች አይተናል። ለምሳሌ በጎንደር ነው በነበርኩበት አካባቢ፣ በጎጃም ነበርኩ፣ ይድናርም ነበርኩኝ። ዘንድሮ ጥምቀት ቤት ከወጣ ከሙሉ በዓል አይደለም ከርሞ ቀጣይ ዓመት በዓል አይደለም በምስራቅ ነው የሚወጣው። የዛሬ ሁለት ዓመት ደግሞ በሰሜን በደቡብ እያለ ነው ህዝቡ እንደዚህ ነው የሚያከው። የቅዱስ ላሊበላ ግን የማይለወጠው ምንድነው? አንደኛ ዮርዳኖስ ጌታችን ኢየሱስ ክርስቶስ የተጠመቀበት ባህር አንድ ነው። ጌታችን ኢየሱስ ክርስቶስ ህዝቡ ለመባረክ እያለ ትውፊቱን እኛም ድረስን እያለ ይወስደዋል እንጂ ጥምቀቱ ዮርዳኖስ ነው። ዮርዳኖስ እንደመሆኑ መጠን አንደኛው የቅዱስ ላሊበላ ባህረ ጥምቀት አይቀየርም። እታች ያለው ከጊዜ በኋላ ያው ባለመመቸቱ ልማት እንደዛሬ ባለመኖሩ ብላክ አድርጎ አንድ ጊዜ ወደዚህ ወደ አሁን ወደምንጠመቅበት ወደ ባህረ ጥምቀቱ መጥቷል እንጂ ቦታው ተለዋውጦ አያውቅምና ይህንን በማድረግ ለየት ያደረገው ምንድን ነው? አንድ ላይ የታወቀ የገነነ በዓል እንዲሆን እንኳን ለራሱ አካባቢ ቀርቶ ለኢትዮጵያ የሰራው የመጀመሪያው ቅዱስ ላሊበላ ስለሆነ ይህን ታቦታት ወርደው ባህረ ጥምቀት አድረው ህዝቡ እንዲባርኩ ያደረገው ለየት የሚያደርገው ይሄ ነው። ምንጩ እሱ ነው። የፈጣሪ የዚህ የጥምቀቱ ታቦታት ወጥተው ህዝቡን እንዲባርኩ አካባቢን እንዲባርኩ እንስሳቱን አዝሬቱን መሬቱን እጽዋቱን እንዲባርኩ ታቦታት አንቂቱን እንዲባርኩ ያደረገው ቅዱስ ላሊበላ ነው። ከዛ በፊት ታቦት ማውጣት አልተለመደም ነበር እና ለየት የሚያደርገው ይህንን የሰራልን ደግ ንጉስ፣ ደግ ካህን ስለነበር ለየት ያደርገዋል ለማለት ፈልጌ ነው። መልካም። እንደው ከዚሁ ጋር በተገናኘ በተለይ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ካህናት በዚህ ጥምቀት በዓል አካባቢ ልክ እንደ ልደት እንደ ቤዛ ሁሉ የተለየ ስርዓት አላቸውና እንደው ይህንስ ቢገልጹልን። ይህ ለየት ያለ ስርዓት ነው ያለው እነግራችኋለሁ። በሌሎች ሀገሮች ብዙ የተለያየ ስርዓት አለ። አሁን ጎንደርም ስናይ ዘንድሮ አባጃሌ ነው ከርሞ አጣጣሚ ነው ወዲያኛው ዓመት የዚያ ነው እየተባለ እንደው ቀለሙን እንኳን እንትን ለማለት ለመጨበጥ ብዙ የሚቸግር ተማሪ አለ። የቅዱስ ላሊበላ ግን ከዛ ወጣ ብሎ ራሱን ችሎ የተቀረጸ ቀለም አለ። የካህናቱ ሽብሻቡ፣ ቀለሙ፣ ድርሰቱ፣ ቦታው ከሰባት ላይ መሆኑ የሰባቱ ሰማያት ምሳሌ ሲሆን እንደገና በቅዱስ ላሊበላም ከሰባት ከጎደለ ቅዳሴ የማይቀደስ መሆኑን ሲያጠይቅ ሰባት ምዕራፎች አሉ። ከባህረ ጥምቀት ተነስቶ ታቦታቱ እስከሚለያዩበት እስከሚገቡበት ቦታ ድረስ ማለት ነው። እና እነዚህ ስርዓቶች ለየት ያላቸው አሸባሸባችንም አነጋገራችንም ቋንቋው አንድም ቢሆን እንደ ሌላው ሀገር ለየት የሚያደርገው ላሊበላ ምንድን ነው? አንደኛ ያው የካህናቱ ዝማሬ ማህሌቱ ብዛቱ ቱሪስቱ እንዲፈልገው ያደርጋል።
ሌላው ታወተ ህጉ ሲከበር በእኛ ሀገር ከታወት የበለጠ ትልቅ ነገር ስለሌለ ካህናቱ በፍርሃት በጾም በጸሎት ከማታ ጀምሮ ምንም ሳይቀምሱ በመስጊድ ተይታላችሁ ታወታቱን ያከበሩ በመስጊድ ያሸበሸቡ ከህዝቡ የበለጠውን ድርሻ ትልቁን ድርሻ ወስደው ዓለም ይናፈቀው በዓል ያከብራሉ። ይህ ነው ለየት የሚያደርገው። አሁን በሌላ ሀገር ጎጃም እዛም ስነድ ሆታ የህዝብ ብዛት ምናምን አለ። ካህናቱ ያን ያህል እንደ ታቦታቱ ባህረ ጥምቀቱ ካበቃ በኋላ ውሃ ያለው ጉዞ እያባጨሁም እያወረድኩም አይደለም። ያን ያህል እንደኛ በጣም ስርዓት የበዛበትና ጥንቃቄ የተመላበት አካሄድ አይሄድም ነበርኩ። አሁን እያሻሻሉት ይሆናል ምናልባት ብዬ ነው እንጂ እዛ በፊት እኛ በነበርንበት ሰዓት ይህን ያህል ነው። በቃ ትልቁ ሰሊሞን ናቸው እነሱ። አሁን ጎንደር ብንሄድ የፋሲል መዋኛ ገንዳ በጣም ደስ ይላል። አዳርም ደስ ይላል። ማይሌቱ ደስ ይላል። ከወጣ በኋላ ግን አካሄዱ ብዙ ያን ያህል ስርዓቱ እንደኛ በእኛ ብን የምናየው ልክ አይመጣልን ነው። እንማርበታለን እንጂ ስርዓት እንሻላለን ብለን ነው እኛ የምንወስደው። መልካም። እንግዲህ እየተነጋገርን ያለ ነው በተለይ የጥምቀት በዓል በኢትዮጵያ በልዩ ሁኔታ በተለይም ደግሞ የቅዱስ ላሊበላ ውቅር አብያተ ክርስቲያናት በሰማያዊትና ምድራዊት ኢየሩሳሌም የተሰሩ በመሆናቸው በዚህ መከበሩ በጣም በልዩ ሁኔታ እንደሚከበር ገልጸውልናልና በተለይ ይሄን ሃይማኖታዊ ስርዓቱን እንዲሁም ደግሞ ባህላዊ ትውፊቱን ይዞ እንዲቀጥል ከማድረግ ረገድ ምንድን ነው እየተሰራ ያለው? ሃይማኖታዊ ባህልና ሃይማኖታዊ ትውፊቱን ይዞ እንዲቀጥል ከመስራት አንጻር ይቀረናል። አሁን እንደምታዩት ይዘቱ ለቀቅ እያለ ባህሉ ለቀቅ እያለ ሰው ወደ የኑሮ ችግሩ እያጣበበው የቤተክርስቲያኑን ትውፊትና ስርዓት የመርሳት ባህሪ ይታያል። ታቦት የሚወጣው ለህዝብ ነው። ህዝብ ካልተባረከበት ታቦት መውጣቱ ጠቀሜታ የለውም። ህዝቡ ታቦቱ ሊባርከን እኛን እየወጣ ነው ብሎ በነቂስ ወጥቶ በመላ ኢትዮጵያ ያለ ህዝብ ሙሉ በላሊበላም ያለ ኢትዮጵያ ያለ ታቦት ከሚንቀሳቀስበት ጊዜ ሰዓት ጀምሮ ታቦት እስከሚገባበት ድረስ ሀጅ በመሄድ ግዴታ አለበት። ትውፊቱ ይባላል። የሆነ አባቶቻችን ታጥቀው መስቀለኛ ለብሰው እየሰገዱ አውሀ እያሉ እያሸበሸቡ እያጨበጨቡ የሴቱ በወገኑ ወንዱ በወገኑ ወጣት በወገን ሆኖ እየዘመረ እያሸበሸበ ሲሄድ ምስጋና ነው ይሄ። ሰበሁ በክህነቱ ሰው በሚገባ መመስገን ማለት ነው። ሆታሁን ዋጋ የሚያወጣ ዋጋ ያለው አይመስለውም ሰው ዋጋ አለው። ጭብጫቡ ዋጋ አለው። ዘፈኑ ዋጋ አለው። ለጥምቀት ያልሆነ ቀሚስ ሲበጣጠስ የሚኖሩት ወንድሞቻችን እህቶቻችን ለዚህ ነው እና ሁሉም በየድርሻው ትውፊቱ ባህሉ አክብሮ የሚገባውን የክብር ልብስ ለብሶ እግዚአብሔር ንጹሐ ባህሪ ስለሆነ ንጹህ ልብስ መልበስ ይጠበቅብናል። የንጹህ ቅድስና የንጽህናው ምሳሌ ነው። ያገኘነው ልብስን ሳይሆን ንጹህ ልብስ ለብሰን ከነውረ ኃጢአት ርቀን ታቦተ ህጉን አጅበን ከመነሻው እስከ መጨረሻው ትውፊቱን ጠብቀን መሄድ አለብን ማለት ነው። የኛ ሌላ የሚጎለን በቤተ ክርስቲያን በካህናት በኩል ስመጣ አሁን የሚማሩ ትውልዶች እያነሱን ነው። እንደነ ጠምጣሚዎቹ ብዙም ብንሆን ማር የሚመራ ትውልድ እያነሰ ስለሆነ ከአባቶቹ ስር ጠጋ ብሎ ሁሉም ወጣት ሁሉም ህፃን የቤተ ክርስቲያኑን ትምህርት እንዲማር ስለ ታቦት ጠቅላላ መውጣትና መግባት እውቅና እንዲኖረው ስለ ፈሪሃ እግዚአብሔር እንዲኖረው ከአባቶች ስር ጠጋ ብሎ እየተማረ ህጉን ትውፊቱን ይዞ እንዲያስቀጥል አደራ ማለት እንፈልጋለን። እንደው ቀረ የሚሉት ነገር ካለ ይሄ ቢሆን የሚሉት ካለ ተጨማሪ የሚገለጽ ካለ እሱን ብንወስድ ቀረ የምለው እንግዲህ ተናግሬ ያለው ጠቅላላ ቤተክርስቲያኒቱ አጅታጉጅ ያለች በዚህ ሰዓት ታቦት ይወጣ ፕሮግራም ታይ በፕሮግራም ወጥቶ ህዝቡ እንዲያከብር ነው። ከዛ በኋላ ከተራ ይባላል። በዜማው ላይ ደህና ይመጣን ከተራ ማለት ያው ከባ ወይም በጋራ የምናከብረው በዓል ማለት ነው። ከተራ ከበበ ካለ የሚወጣ ነው። ውሃውን እናጥራለን፣ እናከበዋለን። እንደዚህ ባህር እንዲሆን እንደገና እኛም እንሸከፋለን። ተሸከፈ ማለት ነው ከተራ ማለት እና ተሸክፈን ውሃውንም አግደን ለመጠመቂያችን ለመዋኛችን አርአያና ምሳሌ አድርገን ይሄ ጌታችን ኢየሱስ ክርስቶስን ከባህር ገብቶ መውጣቱን የምንጠቀምበት የምናይበት ስለሆነ ሁሉም ይሄን በዓል ወጥቶ እንዲያከብር ባህሩም እንዲሞላ ታቦቱን በአግባቡ እንዲመራና እንድናከብር ካህናቱም ሊቃውንቱም ምእመናኑም ወጥቶ እንዲያከብሩ ነው መልእክት ማስተላልፈው። በዚህ በኋላ ይሄ እንግዲህ ለጌታችን ኢየሱስ ክርስቶስ የሚጠቅም ኃጢአት ኑሮበት ተጠምቆ ኃጢአቱ ሊነጻበት አይደለም ለእኛ አርአያ ሆነን
باربا همت هم باتشين كتول درنا باربا كان بمن بمتمكث كما هي سنور يا مسلم دنقول كبرك سلاسين دنقول سيتري بسمانية كن دنقول يا درجو سر سرت ولا نارلا هي سرعت سوق هو كم وت ويم كتول درنا والو تني يقول بيعني جالي لالو هي بس جاك كتول درنا والو بمن فس كبرك سلاسين هو ولرنو هي مستير يركا كانوا هي من مستير عندنا نراسا هي من مستير أكبرن دنور የጥምቀት አችን ምሳሌ ነው ይሄ ነገር እንጂ አሁን በየአመቱ ጥምቀት መደረግ ኖርበት አለም ሰው በየአመቱ መጠመቅ ግዴታ ኖርበት አይደለም ይሄን ከረሳነው ነገር ለሚረሳን አምና የነበረው ዘንድሮ መጨበጥ አቅቶናል አሁን ምን ረጠው ለኑሮ ምን ረጠው ለአስቸጋሪ ላይ ዘመን ላይ ስለሆነ ትላንት ያዝነው ዛሬ እየረሳን ስለሆነ እንዳይረሳ አባቶቻችን የመንፈስ ቅዱስ ተገልጾላቸው በሱባኤ ተገልጾላቸው ያስቀመጡትን ነገር ለማክበር ይግድ ይመጣን ማየትና ይመጣን ስርዓቱን መካፈል ይተበቅብናል መላው ቅዱስ ላሊበላ አካባቢ በመላው ኢትዮጵያ የምትገኙ ምእመናንም ይሄን በዓል የድህነታችን መሰረት ስለሆነ እዳደብዳቢያችን በዮርዳኖስ ባህር ተደብቆ የነበረው ጌታችን ኢየሱስ ክርስቶስ ቆሞ ተጠምቆ በዛ ዳደብዳቢያ ዲያብሎስ ያስቀመጠው አዳም ገብሩ ለዲያብሎስ ሔዋንም አቶ ለዲያብሎስ ብሎ ያስቀመጠው የደብቀውን ያቀለጠበት ያጠፋበት እለት ድህነታችን ስለሆነ ይሄንን በዓል ለማክበር ሁላችሁም ናቄ ጨርቅ ሳትሉ ወደታወተ ህጉ መጣችሁ ወደ ጥምቀተ ባህር ወርዳችሁ እንድታከብሩ በቅዱስ ላሊበላ ስም አደራዬ በጣም ከፍ ያለ ነው አደራ ማለት ፈልጋለሁ መልካም እንግዳችን እንግዲህ ስለ ጥምቀት በዓል አከባበር ሰፊ ማብራሪያ ስለሰጡን ከልብ እናመሰግናለን አድማጭ ተመልካቾቻችን እንግዲህ የዛሬ ከዜና ፋይል ፕሮግራማችን የተከታተላችሁት እንደመስል ነበር ትምህርት እንዳገኛችሁበት ተስፋ እናደርጋለን በካሜራ እና በቴክኒክ ቁጥጥሩ ሀብታ ሰፋ እንዲሁም ሙልጌታ ሳይና መረጃዎችን ወደ እናንተ በማድረስ በኩል አባዋ መሪያም ቆይታ አድርጋለሁ እስከ ሳምንት